ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘናል። ብሔራዊ የደህንነት ምክር ቤት የህወሓት ታጣቂዎች ትጥቅ መፍታት እንዳለባቸው ገለጸ። አቶ ጌታቸው ረዳ የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ተናገሩ። ምሽት ላይ እቤቴ እየሄድኩ ጠዋት ልምጣላችሁ ሲሉ ቀሲስ በላይ መኮንን ጠየቁ። የአዲስ አበባ ቀደምት ሰፈሮች ፈረሳ ለጸጸት እንደሚዳርግ ታዋቂው አርክቴክት አሳሰቡ። የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመር ጥይት ሲተኩስ የታየው ፖሊስ ታሰረ። የአዲስ አበባ ቀደምት ሰፈሮች በግንዛቤ እጥረት እየፈረሱ እንደሆነ የገለጹት ታዋቂው አርክቴክት ፋሲል ጊዮርጊስ ጸጸት ከመከተሉ በፊት ሳይፈርሱ የቀሩ ቅርሶችን ለማዳን መንግስት ትኩረት እንዲሰጥ መጠየቃቸውን የአሜሪካ ድምፅ ዘገበ። አርክቴክቱ የኢትዮጵያ ሳይንስ አካዳሚ ባዘጋጀው የምክክር መድረክ ላይ በታሪካዊ ህንፃዎች የጥገና ዲዛይን ስራ የሚታወቁት አርክቴክት ፋሲል በአዲስ አበባ እየተከናወኑ ያሉት የልማት ስራዎች ተገቢነት ቢኖራቸው እንኳን ለቅርሶች ጥበቃ ትኩረት መስጠት እንደሚያስፈልግ አስረድተዋል። እነዛ ህንፃዎች አንደኛ በሀገር በቀል ማቴሪያል በዚሁ ባለ እንጨት፣ ድንጋይ፣ አፈር የተሰሩ ቤቶች ናቸው፣ ህንፃዎች ናቸው። በዛ በተወሰነ ሁኔታ እነዛን ህንፃዎች ሰርቶ ከተማ ቆርቆረው እንደዚህ አድርገዋል ለማለት ምንድን ነው ምስክርነታቸው? አፍሪካዊ ከተማ ናት ነው ምንለዋለ ብዬ ደጋገም። አፍሪካዊ ከተማ እስኪ የሚጎበኙ ሰዎች ይምጡና የታለ እስኪ አፍሪካዊ ከተማችሁ እስኪ ያሳዩን ቢሉ ያው ከነሱ የማይለይ ህንፃ ነው የምናሳያቸው አይደለም። ከተማችን ይህን ትመስል ነበር ለማለት ምንም እኮ ነገር ማረጋገጫ አይኖርም። በአዲስ አበባ ከተማ ያሉት ነባር ሰፈሮችና ህንፃዎች የቅርስነት ይዘት ስላላቸው በተለያዩ ዘመናት የነበረውን የከተማ አኗኗር፣ የንግድ ስርዓትና ታሪካዊ ክዋኔዎችን ያሳዩናል የሚሉት ፋሲል ቅርሶችን ከዚህ አኳያ የመመልከት ተገቢነትን ያስረዳሉ። ውሳኔው ዘመናዊነትንና ቅርስ መጠበቅን አይጋጩም፣ አብረው መሄድ ይችላሉ የሚለውን አንደርስታንዲንግ ማዳበር ደግሞ ከተማ የሁላችንም ስለሆነ ይሄ ነገር ሲፈጸም የሁላችን ድምፅም እኮ ያስፈልጋል። መግባባት እኮ ይኖርብናል። በአዲስ አበባ ከተማ እየተከናወነ ያለው የመንገድ ኮሪደር ልማት የሚደገፍና ለከተማዋ እድገትም አስተዋጽኦ እንደሚያበረክት የሚያምኑት አርክቴክቱ፣ ሆኖም ስራው የቅርሶችን ይዞታ ከግምት ማስገባት እንዳለበት ለአሜሪካ ድምፅ ገልጸዋል። እንደ ፒያሳ ባሉ የከተማዋ ቀደምት ሰፈሮች ሰፋ ባለ አውድ ለዝክረ ነገር የሚሆኑ ቅርሶችን ማንበርና ማስቀረት እንደሚገባ ይመክራሉ። በዚህ ዘመን ወይ በዛ ዘመን ከተማ ውስጥ ቆረቆር እንዲህ አይነት ህንፃዎች እንዲህ አይነት የከተማ እይታ ነበር፣ የከተማ አካል ነበር የሚለውን ነገር ማዳኑ ምንም ጉዳት ያለው አይመስለኝም። አትሊስት ከተማዋ ቀደምት የከተማ ክፍሎች ናቸው የሚለውን ነገር ይዘን አትሊስት ለሜሞሪ ለሚቀጥለው ትውልድ ሁሉንም አይደለም የተወሰኑትን መንገዶች አድነን እነዛን መንገዶች ለቀጣዩ ትውልድ ማሳየት ብንችል የከተማዋ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፓርቲያቸው ህወሓት ከገዢው ብልጽግና ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ለቢቢሲ ተናገሩ። ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ፓርቲውም ሆነ አቶ ጌታቸው ዜናውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ማክሰኞ ምሽት ከቢቢሲ ፎከስ ኦን አፍሪካ ጋር በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሱባቸው አካባቢዎች ተናግረዋል። አቶ ጌታቸው ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብለዋል። ጌታቸው ለሁለት ዓመታት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውና በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ነው ሲሉ ከሰዋል። ባለፈው ሳምንት የተከሰተውን ሁኔታ ሲያስረዱም በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር፣ በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋል ብለዋል። ይህን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ያሉት አቶ ጌታቸው የፌዴራል መንግስቱና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ብለዋል። አለመታደል ሆኖ ከአማራ ክልል መግለጫ ተሰጥቷል፣
በባህር ዳር ያለ ህዝብ ግን ልዩነቱን በመነጋገር ብቻ መፍታት ብቸኛው አማራጭ መሆኑን መረዳት አለበት ብለዋል። አቶ ጌታቸው ትላንት ማክሰኞ ሚያዝያ 15 2016 ዓ.ም ለቢቢሲ ሲናገሩ በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌደራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብለዋል። የፕሪቶሪያው ስምምነት ጦርነት አስቆሟል፣ ነገር ግን ስምምነቱ የተኩስ ድምጽ ማስቆም ብቻ አይደለም ያሉት አቶ ጌታቸው ምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ትግራይ ያሉ ህገ ወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋገጫ መስጠትን ይጨምራል ብለዋል። ይህን ስምምነት ተግባራዊ ማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው ስምምነቱን ተግባራዊ ለማድረግ ረጅም ጊዜ መውሰድ ባይኖርበትም ከፌደራል መንግስቱ ጋር አብረን እየሰራን ነው፣ ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው ብለዋል። የፕሪቶሪያ ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን በጣም እርግጠኞች ነን ብለዋል። አቶ ጌታቸው አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነ በአንዳንድ አካባቢዎች የሚስተዋሉ ግጭቶችና ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸው ጨምረው ገልጸዋል። የትግራይ ክልል ጊዜያዊ አስተዳዳሪ አቶ ጌታቸው ረዳ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ የስራ ግንኙነት እንዳላቸውም ተናግረዋል። ነገር ግን ባለፉት ቀናት ትግራይን እያስተዳደረ ያለው ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ሐሰት ናቸው ሲሉ አስተባብለዋል። በቅርቡ የተደረገው ንግግር ከውህደት ጋር የተያያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው። ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው ተናግረዋል። ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነት በቢቢሲ የተጠየቁት አቶ ጌታቸው ጥሩ የስራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች አሉን ብለዋል። አክለውም የፕሪቶሪያው ስምምነት አብረን እንድንሰራ እድል ስለሰጠን ለህዝብ ጥቅም ሲባል ልዩነቶቻችን ምንም ይሁኑ ምን አብረን እንድንሰራ አስችሎናል፣ ይህም ወደፊትም ይቀጥላል ብዬ አስባለሁ ሲሉ ተናግረዋል። ለሁለት ዓመታት በዘለቀው ጦርነት የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ሲሉም አቶ ጌታቸው ተናግረዋል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነፃ እንዲሆን መፈቀድ የለበትም። ሰላምና ፍትህ ለማስፈን ያጠፋ መጠየቅ አለበት ብለዋል። በትግራይ ክልል ያለው የሰብአዊ ሁኔታ አስከፊ የሚባል መሆኑን የገለጹት ጊዜያዊ አስተዳደሩ ሰብአዊ እርዳታ ለሚያስፈልጋቸው የክልሉ ነዋሪዎች እርዳታ ለማድረስ ከፌዴራል መንግስቱና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር እየሰሩ መሆናቸውን ገልጸዋል። በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረው የሰሜን ኢትዮጵያው የእርስ በርስ ጦርነትን ያስቆመው የፕሪቶሪያ ስምምነት ከተፈረመ ከአንድ ዓመት በላይ ሆኖታል። በሁሉም ወገኖች በኩል በስምምነቱ መሰረት ተግባራዊ ያልሆኑ ነገሮች አሉ የሚል ቅሬታዎች ሲሰሙ ቆይተዋል። ከእነዚህም መካከል በአማራና በትግራይ ክልሎች መካከል ያሉትን አወዛጋቢ ጉዳዮችን በተመለከተ ምላሽ የመስጠቱ ሂደት መዘግየቱ ተጨማሪ ግጭትና መፈናቀል እንዳያስከትል ተሰግቷል። በገዢው ብልጽግና ፓርቲና በህወሓት መካከል ተከታታይ ውይይቶች በአዲስ አበባና በመቀሌ ባለፉት ሳምንታት ሲካሄዱ ቆይተዋል። ይህን ተከትሎ በሁለቱ ወገኖች መካከል የውህደት ንግግር እየተደረገ መሆኑ መዘገቡ አነጋጋሪ ሆኗል። ነገር ግን ፓርቲው ባወጣው መግለጫ ዜናው ትክክል አይደለም በማለት ያስተባበለ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው የውህደቱ ጉዳይ በፓርቲዎቹ ንግግር ላይ አጀንዳ እንዳልነበረ ገልጸዋል። ዘገባው የቢቢሲ ነው። የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመር በህዝብ ፊት ጥይት እየተኮሰ የታየው ፖሊስ ታሰረ። ይህንን ተከትሎ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙሃን በላከው መግለጫ ፖሊስ ከየትኛውም ሃይማኖት፣ ብሔርና ፖለቲካ ወገንተኝነት የጸዳና ብዝሃነትን እሴቱ ያደረገ ህዝባዊ ተቋም መሆኑን ገልጿል። ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ዓ.ም ከሄጆ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በህዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የተሰራጨው ቪዲዮ ከተቋሙ መተዳደሪያ ህግና አሰራር ውጭ እንደሆነም መግለጫው አረጋግጧል። አባሉም ይህንን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመው ድርጊት በተቋሙ ህገ ደንብ መሰረት በህግ አግባብ እያጣራ እንደሚገኝ መግለጫው አመላክቷል።
ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ህዝብ በተሰበሰበበት ቦታ ፍጹም የፖሊስ ዲሲፕሊን በጣሰ መልኩ የፈጸመው ተግባር በህግ የሚያስጠይቅ ስለሆነ ተቋሙ ህግ ፊት እንደሚያቀርበው በመግለጫው ገልጿል። አባሉ የፈጸመው ተግባር እውነታዊ የሆነ ሳለ ከዚህ ውጪ በተለያዩ ማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎችን ህብረተሰቡ እንዳይከተል ሲል የኢትዮጵያ ፌዴራል ፖሊስ አሳስቧል። ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረቡ። ፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ የሶስት ግለሰቦችን የጊዜ ቀጠሮ መዝገብን ዛሬ ለሁለተኛ ጊዜ ተመልክቷል። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6,500,000 ዶላር ለማዘዋወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑ መረጋገጡን ተከትሎ በአፍሪካ ህብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገብ ለሰባት ቀናት የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው ሰባት ቀናት የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የሰባት ቀናት ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር ለአፍሪካ ህብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎች በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉን እና በብርበራ የተገኘ የጦር መሳሪያ ህጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ቀረኝ ያላቸውን ስራዎችን ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ የምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልገውና በተቀናጀና በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀናት የጊዜ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንንን ጨምሮ ሌሎችም ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው የጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት ተከራክረዋል። በደንበኛቸው ቀሲስ በላይ የተገኘው የጦር መሳሪያ ህጋዊ መሆኑን በመጥቀስ ሀብት ማፍራት ከተጠረጠሩበት ወንጀል ጋር ሊገናኝ አይገባም በማለት የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያ እና በመገናኛ ብዙሃን የቤተሰቦቻቸውና የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚል አቤቱታም አቅርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸውም እንዲሁም ምሽት ላይ ቤቴ እየሄድኩ ጠዋት ልምጣላችሁ በማለት ፖሊስን መጠየቃቸውን ለችሎቱ አስረድተዋል። አብራቸው የታሰሩት ሹፌራቸውና አጃቢያቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ላይ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የመርማሪ ፖሊስ በጠበቆች ለተነሱ መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን በዚህም ምርመራው ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያን በሚመለከት ፖሊስ ሰፊ ምርመራ ስራ እንደሚቀረው፣ ግብረ አበሮችንም የመያዝ ስራ ገና እየተሰራ መሆኑን ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱንና ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራ ተናግሯል። በተጨማሪም ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን ተቃውሟል። የግራ ቀኙን ክርክር የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የስምንት ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ዘገባው የጋዜጠኛ ታሪክ አዱኛ ነው።
በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ ብሔራዊ የደህንነት ምክር ቤት ሰፊ መግለጫ ሰጠ። ምክር ቤቱ ስለ ሀገራዊ ምክክርና የሽግግር ፍትር በሰፊው ካተተ በኋላ ከመንግስት ውጭ ያሉ የታጠቁ ኃይሎችን በተመለከተ እንዲህ ብሏል። እንደሚታወቀው በሀገራችን ከመንግስት ውጭ የሚኖር የታጠቀ ኃይል ህገ መንግስታችን አይፈቅድም። የመንግስትም አንዱ መብት በብቸኝነት ኃይልን መጠቀም ነው። ነገር ግን በሀገራችን በወረስነው የፖለቲካ ስብራት የተነሳ የታጠቁ ኃይሎች ተፈጥረዋል። ሰላማችንን የጸና ለማድረግ እነዚህ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥ መቀላቀል አለባቸው። የፖለቲካ ጥያቄዎቻቸውንም በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ። ለዚህ የሚሆን የተሃድሶ ኮሚሽን ተቋቁሟል። ዓላማውም መሳሪያ ማስፈታት፣ የትጥቅ ቡድኖችን ሰላማዊ ማድረግና ከማህበረሰቡ ጋር መቀላቀል ናቸው። ይህንን የተሃድሶ ስራ በማሳካት ፖለቲካችን ከግንባር ወደ ጠረጴዛ፣ ከጫካ ወደ አዳራሽ እንዲመለስ ማድረግ አለብን። እነዚህን ስልቶች በሚገባ ተግባራዊ በማድረግ ከበዳይ ተበዳይ አዙሪት ልንወጣ ያስፈልጋል። በምህረት፣ በይቅርታ፣ በካሳና በፍትህ ታክመን ወደፊት መጓዝ መቻል አለብን። ለዚህ ስኬትም ኢትዮጵያውያን ሁሉ በንቃትና በብቃት ልንሳተፍ ይገባል። መንግስትም የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ ምክክር ሂደቱ ጋር የተናበበ የሚመጋገብ እንዲሆን በማድረግ ኃላፊነቱን ይወጣል። የፕሪቶሪያው የሰላም ስምምነት ይህንን ነባር ልማድ ቀይሮታል። ጦርነትን በፖለቲካዊ መፍትሄ የመቋጨት ባህል አምጥቷል። ይሄ የሰላም ስምምነት ለትውልድ የአሸናፊ ተሸናፊ ትርክትን ከቂም ጋር ላለማውረስ የተደረገ በሳልና ቆራጥ ውሳኔ ነው። ይህንን አማራጭ ተከትለን ደም መፋሰስና ግጭትን ማቆም ችለናል። በአማራ፣ በአፋርና በትግራይ ክልሎች የመልሶ ግንባታና የመልሶ ማቋቋም ስራዎች ተጀምረዋል። ሰብአዊ ድጋፍም ያለመሰናከል ወደ ትግራይ መድረስ የሚችልበትን አውድ ፈጥረናል። የሰላም ስምምነቱ በተፈረመ ማግስት መንግስት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ ወስዷል። በሰላም ስምምነቱ እስካሁን የተገኘው ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ። በተለይ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት አለበት። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል። ከትግስት በኋላ የሚከሰት ህግ የማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባላልና መንግስት የተቋረጡ መሰረተ ልማቶችንና አገልግሎቶችን ለመጠገንና መልሶ ለማስጀመር ወገቡን አስሮ እየሰራ ነው። የፋይናንስና የኢኮኖሚ እንቅስቃሴን በትግራይ ክልል ለማሳለጥ እጅግ ከፍተኛ ወጪ አውጥቷል። የሰላም የትርፍ ድርሻው ታላቅ በመሆኑ መንግስት ከሚጠበቅበትም አልፎ ቁስልን ለመሻር የሚያስችል ስራ እየሰራ ነው። ይሄ ግን መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም። በፕሪቶሪያው ስምምነት እንደተገለጸው፣ በህገ መንግስታችንም እንደተደነገገው እንደ ሀገር የሚኖረን አንድ የመከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባምም። በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል። ወንድሞቻችን፣ እህቶቻችን በተለይም ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ አለ። መንግስት ይህንን ሁኔታ ከአንድ አቅጣጫ ብቻ አያየውም። እንቅስቃሴያቸው ህገወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፈታ ማለት እንደሌለበት ይገነዘባል። ስለዚህ ከጥፋት መንገድ ለመመለስ እና ማህበረሰቡን ተቀላቅለው ሰላማዊ ህይወት ለመኖር ፍላጎት ያላቸውን ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፈቃደኛ ነው። ይህን ፈቃደኝነቱንና ፍላጎቱን በተግባር በተለያዩ ክልሎች አሳይቷል። በቤኒሻንጉል ጉሙዝ፣ በአማራና በኦሮሚያ ክልሎች በአስር ሺዎች የሚቆጠሩ ታጣቂዎች እጃቸውን ሰጥተዋል። እነዚህም የተሃድሶ ስልጠና ወስደው ከማህበረሰቡ ጋር እንዲቀላቀሉ ተደርጓል። ይህንንም በተሃድሶ ኮሚሽን በኩል ከክልሎች ጋር በመቀናጀት አጠናክረን እንቀጥላለን። ጥረቱን የሀገር ሽማግሌዎችና የሃይማኖት አባቶች እንዲደግፉ በዚህ አጋጣሚ ጥሪ እናደርጋለን። የጸጥታ አካላትና የህዝብ ቅንጅት በመኖሩ በአማራ ክልል የክልሉን መንግስት አፍርሶ በኃይል ስልጣን ለመያዝ ያሰበው ኃይል ፍላጎቱን ለማሳካት እንዳይችል ተደርጓል ሲል ስለ አማራ ክልልም
የተናገረው መግለጫው በተሰራው የህግ ማስከበር ስራ የክልሉን መንግስትና ህገ መንግስታዊ ስርዓቱን ለመታደግ ተችሏል። በኦሮሚያ ክልልም በአንዳንድ የክልሉ ዞኖች የነበረው የታጣቂ ኃይሎች ሰፊ እንቅስቃሴና አንዳንድ ወረዳዎችን የመቆጣጠር አዝማሚያ ተቀልብሷል። በቤኒሻንጉል ጉሙዝ ክልልም የጸጥታና የደህንነት ሁኔታው በእጅጉ ተሻሽሏል። በአዲስ አበባና በሌሎችም የሀገሪቱ ትላልቅ ከተማዎች የተለያዩ የሽብር ጥቃቶችን ለመፈጸም አቅደው የሚንቀሳቀሱ ኃይሎችን እቅድ ለማክሸፍ ተችሏልም ብሏል። በሰሜኑ የሀገራችን ክፍል ባጋጠመው ግጭት እንዲሁም በኦሮሚያና በአማራ ክልሎች ባጋጠሙ የጸጥታ ችግሮች የተነሳ የተፈናቀሉ ዜጎች አሉ። እነዚህ ተፈናቃዮች ወደ ቤታቸው እንዲመለሱ እየሰራን ነው። የአማራና የኦሮሚያ ክልል አመራሮች በጋራ ሰርተው ብዙዎችን ከመጠለያ ጣቢያ ወደ ቤታቸው እንዲመለሱ አድርገዋል። በዚህ ሂደት በማህበረሰቡ ዘንድ ወትሮም የነበረውን መተሳሰብና ጥብቅ ትስስር ለማየት ተችሏል ሲልም አክሏል። ዘላቂ ሰላምና ብልጽግና ለማምጣት አዲስ የፖለቲካ ባህል የግድ ነው። ሁሉን አካታች ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ተግባራት የዚህ ማከናወኛ ዋነኞቹ መሳሪያዎች ናቸው። ማንም እንደሚያውቀው አካታች የሆነ መንግስታዊና ዲሞክራሲያዊ ስርዓት ለመገንባት ፈርቀዳጅ እየሆንን ነው። ይህ ጥረት ውጤታማ እንዲሆን ግን የመንግስት ተግባር ብቻውን በቂ አይሆንም። ገዢው ፓርቲ አዲስ የፖለቲካ ባህል ለማስተዋወቅ አብረን እንስራ፣ እንምከር፣ በጋራ ለሀገራችን ጉዳዮች መፍትሄ እንፈልግ እያለ ነውም ብሏል። ጦርነት ሁላችንንም ያከስራል፣ ሰላም ሁላችንንም አትራፊ ያደርጋል። እኛ ከአባቶቻችን ስለ ጦርነት እየሰማን አደግን፣ ይበቃናል። በእኛ ትውልድ እንኳን 2 እና 3 ከባድ ጦርነቶች አለፉ። ለቀጣይ ትውልድ ግን ብልጽግናን እንጂ ቁስልን ማውረስ የለብንም። የኢትዮጵያን ዘመናዊ የፖለቲካ ቅኝት ለ50 ዓመት የበየነው የ1966 አብዮት ከተከሰተ ግማሽ ምዕተ ዓመት ሆኖታል። አዙሪቱ ያለቀቃቸው ግን አሁንም አሉ። ካለፈው ተምረን የራሳችንንና የዘመናችንን አውድ ተገንዝበን በራሳችን ቅኝትና አጀንዳ ወደፊት ልንራመድ ይገባል። የዚህ ትውልድ የ50 ዓመት አጀንዳ ዘላቂ ሰላምና ሁለንተናዊ ብልጽግና ነውና ብሏል። የብሔራዊ ደህንነት ምክር ቤት ዛሬ ሚያዝያ 16 2016 ዓ.ም ባወጣው መግለጫ የሚያዝያ 16 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ሁኑ።